ዘፋኝ ማለት ያሉን ቆሁን ሆኛለሁ ብሎ ባይነት ማለት አሰራወቀ ስንቱን አላክሳ ፍቅር አሲዛ ስታበቃ እንዴት ነው ፍቅር ስትባል ይዞኛ ያቀ ዘፋኝነት ያሉን ቆሁን ሆኛለሁ ባይነት ያዛብ ለማድ አልፈራም ነገን አልፈራውም ብለ እቤት ስትገባ ትራስ አቀፈ አንለያይ የሚለውን ዘፈን ዘፈ እየዘፈ አሁን አሁን ሃሌሉያ ይሏል ፓስተርዬ ማን ኦፍ ጋድዬ ምናምን ብለው ሲያበቁ ትንሽ ቆይተው ማን ኦፍ ማናንተ እኔና ይስሐቅ ሁሌ ጂም ምን ሰራ ቢሆን እና አንድ ቀን ይስሐቅ ሲደውልልኝ እኔ ቢዚ ነኝ አንተ ስራልኝ ብዬ ብለው ይስሐቅ ዳምፔል አንስቶ እኔ ጡንቻ ላወጣ እኔ ሰርቼ ስፖርት አንተ እንደማጠነክረው ሁሉ ፓስተሩ ተከታታይ አጥንቶልህ ተከታታይ ትምህርት አስተምሮ ተከታታይ ጸልዮልህ አንተ እግዚአብሔርን አትመስልም ለዚህ ነው ጠንካራ ፓስተርና ቀጫጫ መመን ቸርች ውስጥ የበዛው ፓስተሩን ሁሌም ያነሳላቸው ቆሮንቶስን ያነሳል ሲጨርስ ቆላሲያ